እንኳን ደህና መጣችሁ። በዚህኛው ክፍል ደግሞ ቪኤስ ኮድን በመክፈት ኮዲንግ እንጀምራለን ማለት ነው። ከዛ በፊት ግን ስለምንሰራው ማውራት ስለሚጠቅም ትንሽ እናወራለን። እንደምታዩት ዋሸር አካዳሚ የሚባል ዌብሳይት ልትሰሩ ነው ማለት ነው። የምትጠቀሙት ቴክኖሎጂ ደግሞ HTML እና CSS ብቻ ይሆናል። ይህም የተሰራው በHTML እና በCSS ብቻ ነው። ዋናው ዓላማውም HTML እና CSSን ለማስተማር ተፈልጎ ሲሆን ብዙ ፊቸሮች ኢንክሉድድ ሆነዋል፣ ተጨምረዋል። እንደምታዩት ከታች ፉተር አለው፣ ኮፒራይት አይከኖች አሉት፣ እንደገና ወደ ላይ የሚወስድ ቀስት አለ፣ ከዚህ ጋር ናቪጌሽን አለ። እንደምታዩት እዚህ ጋር ኮንታክት ፎርም አለ። ፎርሙ ሰሚት ይደረጋል። አፕላይ ደግሞ ለምሳሌ አፕሊኬሽን ፎርም ብዙ ጊዜ እንሞላለን። ያ ዌብ ዲቨሎፕመንት ላይ አፕሊኬሽን ፎርም መስራት ስለሚያስፈልግ አለ። እንደገና ይሄ ፕሮጀክቶቻችሁ ሊሆኑ ይችላሉ ወይም ደግሞ ለብሎግ ሊሆን ይችላል ማለት ነውና የተለያየ ቴክስት እንዴት ማስገባት እንደምንችል በኤችቲኤምኤል እንዴት መስራት እንደምንችል ለማሳየት ሞክሬያለሁ። እዚህ ጋር እንደምታዩት ፖድካስት ይላል። ፖድካስት ላይ ብዙውን ጊዜ ኦዲዮ ማቴሪያልስ ነው የምናገኘው። ኦዲዮ ማቴሪያልስ ደግሞ በኤችቲኤምኤል እንዴት ኢምቤድ እንደምናደርግ ለማሳየት ሞክሬያለሁ ማለት ነው። ከዛ ቀጥሎ ቪዲዮ ኢምቤድድ ሆኗል። ቪዲዮውም አንድ ቪዲዮ ነው፣ ብዙም ማድረግ ይቻላል ማለት ነው። ከዛ ከታች ምን አለን? ሰንጠረዥ አለ። በሰንጠረዥም ደግሞ የተወሰኑ ኮርሶች ዲስፕሌይድ ሆነዋል። ሊንክ አለው፣ ወደ ሊንኩ ይሰዳል ማለት ነው። አባውት ላይ አባውት ፔጅ አለ። ይሄ ላንዲንግ ፔጅ ነው። ስለዚህ ዌብሳይቱ ይሄን ይመስላል። ይሄንን በጨረሳችሁ ጊዜ የኤችቲኤምኤል እና የሲኤስኤስ አንደርስታንዲንጋችሁ በጣም ጥሩ የሚባል ይሆናል። ከዛ ቀጥሎ ግን የምትማሩት ጃቫስክሪፕት ይሆናል ማለት ነው። ይሄኛውን ቴክኖሎጂ ይህን ከጨረሳችሁ በኋላ ሪያክት ይሆናል። ስለዚህ እነዚህ ሶስቱን ከተማራችሁ በኋላ ፍሮንትኤንድ ዴቨሎፐር፣ ጥሩ ፍሮንትኤንድ ዴቨሎፐር ትሆናላችሁ። ከዛ አትሊስት ኖድ እና ሞንጎዲቢ በአንድ ላይ በመጨመር ባክኤንድ ልትሆኑ ትችላላችሁ። ከዛ ፍሮንትኤንድ እና ባክኤንድ በአንድ ላይ በማገናኘት ፉል ስታክ ዲቨሎፐር ትሆናላችሁ ማለት ነው። ስለዚህ እዚህ ጋር አቁማለሁ። ወደ ቪኤስ ኮድ እንሄዳለን ማለት ነው። ቪኤስ ኮድ ከመክፈቴ በፊት እዚህ ጋር ፎልደር ወይም ደግሞ የፕሮጀክቱ ኔም እጽፋለሁ ማለት ነው። ራይት የፎልደሩ ስም ዋሸራ አካዳሚ ኦር ዋሸራ ስታቲክ ዌብሳይት፣ ዋሸራ ስታቲክ ዌብሳይት። ስለዚህ ይሄ ስም ይቀጥላል ማለት ነው። ዋሸራ ስታቲክ ዌብሳይት ብዬ ስሙን ወይም ደግሞ ዋሸራ አካዳሚ ስታቲክ ዌብሳይት ሊሆን ይችላል፣ ምንም ችግር የለውም። በዚህ ፎልደር ውስጥ የምንሰራው HTML እና CSS ኢሜጆች በሙሉ በዚህ ውስጥ ይቀመጣሉ ማለት ነው። መልካም። ከዛ ቀጥሎ ቪኤስ ኮዱን አስጀምረዋለሁ። ቪኤስ ኮድ እዚህ ጋር ክሊክ በማድረግ ዴስክቶፕ ላይ ነው ክሬት ያደረኩት ዋሸራ ስታቲክ ዌብሳይት። እዚህ ጋር ምንም ፎልደር የለውም። ፎልደር ክሬት ማድረግ የማያስፈልግም። ከፋይል እንጀምራለን። index.html ዌብሳይት ወይም ደግሞ ዌብ ዲቨሎፕመንት ላይ ሁሌ የሚያስፈልገን index.html ነው። ስለዚህ እስኪ h1 ብዬ ልጀምር። ዌልካም ቱ ዋሸራ አካዳሚ። ይህንን በመጻፍ ትልቅ ታይትል ሰራው ማለት ነው። እና እስኪ ራን እናድርገው። ይህንን በሁለት መንገድ ራን ልናደርገው እንችላለን። ቀጥታ እዚህ ጋር መጥተን ይህንን ራይት ክሊክ አድርገን በክሮም ሬንደር በማድረግ ማለት ነው። ሬንደር ማለት ቪኤስ ኮድ ላይ የጻፍነው ኮድ ይሄ ክሮም ሬንደር ያደርገዋል። ሰው እንዲያነበው አድርጎ ዲስፕሌይ ያደርገዋል። ሬንደር ማለት ዲስፕሌይ ማድረግ ማለት ነው። መሽኑ ላይክ
of course this is human readable code ምንድነው የሚባለው ይሄኛውን ኮድ ወደ human readable የሆነ ቴክስት ይቀይርልናል ማለት ነው ምናልባት I think ከዛ በፊት ትንሽ ሚስ ያደረግነው ነገር ቢኖር the 30 days of 30 days of HTML እዚህ ጋር እስኪ ትንሽ እንትን እንበል 30 days of HTML ጥሩ ማቴሪያል ለማስቀመጥ ሞክሬያለሁ ግን የግድ እዚህ ጋር መማር የለባችሁ HTML ቅድም ለማብራራት እንደሞከርኩት the whole process ይሄንን ነው የሚመስለው አሁን የሰው ልጅ ቆዳና ምንድነው ይሄ ስጋና ደም በማይኖር ሳይኖረው ስኬለተኑ ብቻ ባለበት ያለውን ነው የሚመስለው ቅድምም ቤት ሲሰራ ምንድነው አቋም እና ማገር ብቻ ከተሰራ በኋላ መጨረሻ ላይ ይመረጋል ወይም ደግሞ በሆነ ነገር ይሸፈናል ማለት ነው ቀን ይቀባል ይለሰናል ማለት ነው ያ እዚህ ጋር ነው ማለት ነው CSS ፓርቱ ነው ዳይናሚክ እና ሪአክቲቭ እንዲሆን ደግሞ ጃቫስክሪፕት እንጨምርበታለን ስለዚህ HTML ማርክአፕ ላንጉዌጅ ነው ፕሮግራሚንግ ላንጉዌጅ አይደለም ይሄንን ማንበብ ጠቃሚ ነው ለብዙ መረጃ ግን እኔ ካልኳችሁ አሁን የበለጠ ብዙ የምታገኙት ነገር የለም ይሄንን ያልኳችሁ ከተረዳችሁ በቂ ነው ይቅርታ ስለዚህ ይሄን አጽም ማየት ይቻላል በቃ አጽሙ ምንም ሳይኖር አቋሙ ማለት ነው ከዛ CSS ሲጨመርበት ያምራል ይዋባል ማለት ነው ስለዚህ CSS ራሱ ስታይል ካስኬዲንግ ስታይል ሺት ይባላል ማለት ነው ይሄኛው ሃይፐርቴክስት ማርክአፕ ላንጉዌጅ ማለት ሃይፐርቴክስት ማለት ሊንክድ የሆነ ቴክስት ማርክአፕ ላንጉዌጅ ደግሞ ማርክ እናደርገዋለን ለምሳሌ ይሄ H1 ስንል ምን ማለታችን ነው ሄዲንግ 1 ሁን ማለታችን ነው ትልቅ ታይትል ሁን ማለታችን ነው እና ታይትሉ እንደዚህ ትልቅ ይሆናል ማለት ነው ያ ስለዚህ ይሄንን ይመስላል ግን ብዙን ጊዜ ዌብሳይት በመንሰራበት ጊዜ ምን ያስፈልገናል ከላይ ሄድ ያስፈልገናል ከዛ ከመካከል ደግሞ ታይትል ያስፈልገናል ታይትሉ ምናልባት ዋሸራ አካዳሚ ስታቲክ ዌብሳይት ሊሆን ይችላል ከዛ ቦዲ ያስፈልገናል ቦዲው ደግሞ ዌብሳይት በመንሰራበት ጊዜ ይሄ ከዚህ ውስጥ የሚታየው ጠቅላላ ከቦዲው ነው የሚመጣው እዚህ ጋር የሚሄደው ግን ከሄዱ ነው የሚመጣ ማለት ነው from the head ነው የሚመጣው ማለት ነው አሁን እዚህ ጋር ዋሸራ አካዳሚ ስታቲክ ይላል እዚህ ከሄዱ ደግሞ H1 ጽፌ welcome to ዋሸራ አካዳሚ ብዬ ብጽፍ እና ሪፍሬሽ ባደርገው I think መስጋት አለብኝ የተወሰኑትን እንደምታዩት welcome to ዋሸራ አካዳሚ መጣልኝ ማለት ነው ከላይ ደግሞ ዋሸራ አካዳሚ ስታቲክ ዌብሳይት ሚል መጣልኝ አሁን ቅድም እንደነገርኳችሁ በራሱ እንትን አይልም ስለዚህ አሁንም የዊንዶውን ኪ በመጫን ከዛ ወደ ግራ ያለውን ደግሞ ቀስት በመጫን ይሄ እንደዚህ ሆነልኛል ከዛ ይሄንን the same I do then I can do this ምንድነው ማድረገው እንደዚህ ይሄ እንትን ስለማይመች ዘጋውና በምን ከፍተዋለሁ በላይቭ ሰርቨር ከፍተዋለሁ ያ በላይቭ ሰርቨር የሆነን እንትን በመጽፈበት ጊዜ ሪፍሬሽ አድርጎ ይቀይራል ማለት ነው ስለዚህ
እዚህ ጋር የምንጽፈው በሙሉ ይመጣል ማለት ነው። አሁን ለምሳሌ ፒ ማለት ፓራግራፍ ነውና ሎረም ኢፕሰም አሁን ኮንተንት ስለሌለኝ ሎረም ኢፕሰም ልጻፍ። ሎረም ብላችሁ ታብ ብትጫኑ ጀነሬት ያደርግላችኋል ቴክስት፣ ማይነበብ ቴክስት ማለት ነው ለጊዜው። ግን እኔ በጣም ብዙ ቴክስት እንዲኖረው ስለምፈልግ ላባዛው። ሎረም ሲባዛ በ10 በጣም ብዙ ቴክስት ይፈጥርልኛል ማለት ነው። ብዙ ቴክስት ተፈጠረልኝ ማለት ነው። ነገር ግን እኔ አሁን ይሄ ዌብሳይት ምን እንዲኖረው ፈልጋለሁ? ሄደር እንዲኖረው ፈልጋለሁ። ሄደር ሲጻፍ እንደዚህ ነው። ምክንያቱም ዌብሳይት ሄደር ሊኖረው ይገባል። እዚህ ጋር አድርገዋለሁ ማለት ነው። ከዛ ጠቅላላ ሜን ደግሞ the main part of my website በዚህ ጋር እንዲሆን ፈልጋለሁ። በሜን ጻፍኩት። እስካሁን በነገራችን ላይ ይሄንን ስጽፍ ምንድናቸው እነዚህ እስካሁን የጻፍኳቸው? እዚህ ጋር ሄድ ምናምን እያልኩ የጻፍኳቸው ምንድናቸው? እንዴት ነው የምትረዷቸው? በጣም ከባድ ነው። ኦኬ አይታችሁ ከሆነ እንደዚህ የያንሳል ምልክት፣ ይበልጣል ምልክት፣ ከዛ ኮንተንት ጻፍኩና አሁንም ስላሽ አድርጌ ይበልጣል ምልክት። እነዚህ ታግ ይባላሉ። ኦፕኒንግ ታግ፣ ክሎዚንግ ታግ ይባላል። ይሄንን ለምሳሌ h1 እንዲሆንልኝ ከፈለኩ h1 አደርገዋለሁ ማለት ነው። እዚህ ጋር ደግሞ h1 አደርገዋለሁ። አያችሁ ኮንተንቱ መጣልኝ ማለት ነው። ይሄ ኦፕኒንግ ታግ፣ ክሎዚንግ ታግ። ስለዚህ በዚህ ክፍል የምንማረው ስለ HTML ታግስ ይሆናል ማለት ነው። HTML ታግ ምንድናቸው? HTML ታግ ማለት ኦፕኒንግ ታግ አለው፣ ክሎዚንግ ታግ አለው። ይሄንን ነው የሚመስለው። ከዛ ለምሳሌ h1 አልኩ፣ h2 አልኩ፣ no h1 it should be the same። ከዛ the content goes here፣ ኮንተንቱ እዚህ ጋር ይመጣል ማለት ነው። it should refresh ማድረግ ነበረበት። ወይም ደግሞ ይሄንን this is going to be a title። እየዘገየ ነው በተወሰነ ደረጃ። ያ ምንድነው የሚለው library reloads not possible without body or head tag። እና እንደዚህ አይነት ታግ እንግዲህ ካሁን በኋላ ታጎችን መጻፍ ፓተርኑ ተመሳሳይ ከሆነ ትችላላችሁ ማለት ነው። ስለዚህ ምን ያስፈልገናል? ከላይ ምን ያስፈልገናል? ሄድ ያስፈልገናል። ከዛ ታይትል ያስፈልገናል። ይሄንን ምን እንለዋለሁ? ዋሸራ አካዳሚ no static website። ከዛ ቦዲ መስራት ፈልጋለሁ። ቦዲ ብላችሁ እንደዚህ ስታደርጉት ወዲያውኑ እንትን ይላችኋል። ከዛ ጊዜ ውስጥ h1 በመጻፍ this is heading 1። ግን የሚገርመው ይሄ ሁለቱ በምን ራፕ መደረግ አለባቸው? ሁሉ በኤችቲኤምኤል ራፕ መደረግ አለባቸው ሁሉም። ስለዚህ ዌብሳይት ሁሌ ስንሰራ በኤችቲኤምኤል ራፕ ማድረግ አለብን ማለት ነው። ከላይ ኤችቲኤምኤል አለ ከታች። ከዛ በኤችቲኤምኤል ውስጥ ምን አለን? ሄድ አለን፣ ሄድ። ከዛ ደግሞ ቦዲ አለ ማለት ነው። እዚህ ጋር ግን ታይትል ስጽፍ ተሳስቻለሁ፣ ያስፈልገዋል። ያ for some reason here refresh ያደረገ ይመጣል። ይሄ heading 1 ነው። heading 2 this is heading 2 እንዳያችሁት። h3 this is heading 3 h4 this is heading 4 እንደምታዩት ዋና አርዕስት፣ ንዑስ አርዕስት እያለ ይቀጥላል ማለት ነው። h5 this is heading 5 ይላል። ከዛ
6 is heading 6 ሳላስበው በእንግሊዘኛ ቀላቀየ እንግሊዘኛ ብቻ ላስመስለው ይችላልው እንዳያችሁት እስካሁን ያየናቸው h1 ታግ ነው ያየነው ማለት ነው ከዛ ቀጥሎ እስኪ ፒ ነኝ ፓራግራፍ ፒ ደግሞ ፓራግራፍ ለመስራት ነው የሚያስፈልገን ማለት ነው this is going to be a paragraph አያችሁ ቴክስቱ ራሱ ከለሩ somehow ኢንቴንሲቲው ቀለል ያለ ነው ማለት ነው ይሄ ቦልድ ነው ስለዚህ ዛሬ ምን ተማርን በዚህኛው ክፍል የተማርነው ታግ ነው html ታግ html ኤሌመንት ይሄ html ኤሌመንት ይባላል ምን አለው ኦፕኒንግ ታግ አለው ክሎዚንግ ታግ አለው መካከል ላይ ደግሞ ኮንተንቱ ወይም ደግሞ ቴክስቱ አለን ማለት ነው ጽሁፉ አለን ይሄን ይመስላል ሁሌ ይሄንን ነው የሚመስለው ከላይ በምን እንዘጋዋለን ዋናው html አለ በhtml ውስጥ ደግሞ ምን አለ ሁለት ነገሮች አሉ head እና the body inside the body ምን አለ ታይትል አለ ከዛ ዌብሳይቱ ላይ የሚወጣው ደግሞ እንደዚህ የምታዩት ነገር የሚጻፈው ቦዲው ላይ ነው ማለት ነው በዚህ ክፍል የhtml ኤሌመንትስ አይተናል ከhtml ኤሌመንቶች ደግሞ like html itself አይተናል head አይተናል title አየን body አየን በbody ውስጥ ደግሞ ከh1 እስከ h6 ያሉትን የተለያየ አርስት መጻፊያ የሚያገለግሉ html ታግ አይተናል ፓራግራፍ አይተናል ምናልባት ፒ አሁንም ሎረም ኢፕሰን በመጨመር እንዳያችሁት ያ እንደዚህ ደግሞ የሆነ የሚያስቸግር ከሆነ አይታችሁ ከሆነ በጣም ረጅም ስለዚህ ራፕ ማድረግ እንችላለን ማለት ነው word wrap ያ word wrap on ምን ማለት ነው ይሄኛው እንትን ይላል ይሰበሰባል ማለት ነው word wrap በማይሆንበት ጊዜ ረጅም ይሆንና ስክሮል ሌፍት ኤንድ ራይት ያለን ያስቸግረናል ማለት ነው ስለተከታተላችሁ አመሰግናለሁ በሚቀጥለው ትምህርት እንገናኛለን